እስኪ ካንቺ አንደበት እንስማ አምስት ወር ሙሉ ይሄ በር ተዘግቶብኝ ይሄን የሚያክል ነው በጣም ነው የምትጮው ከምንገባ በላይ ማለት ነው የሆነ የሚፈስ ነገር የሚፈሰው ነገር ይሸታል መግልና እንትን በቃ የሆነ ምን እንጃ ደም የሚቀላቀል ነው አሙስ ቸርች ወስድሻለሁ አለ የእግዚአብሔር ሰው ነብይ ደረሰ ላቀጓ ሲደርስ ግን እንደዚህ መሄድ ማችለው በቃ ተንበርክካ ነው የምትለው የሮጥች ስትል እንዴ ምን አይነት አምላክ ነው ደግሞ አምላካቸው አለ የለም ሰውነታ ተበጣጥሷል እንደ ጨርቅና ጉርጋር ነው የሚገርም ማለት ነው እና አዲስ ዘመን ተጨምሮልኛል ለኔ አዲስ አመት ነው ዛሬ ማለት ልክ 15 ቀን በኋላ ያ ጉርጋዱ ያ የተበጣጠሰው ስጋ ወዴት እንደሄደ አላውቅም ስቃይሽ እንዴት ነበረ ከበድ ነው በጣም ተቃጠልኩ ብትይ ግርግዳ ይሰማሽ ተቃጠልኩ ብትይ ሶፋ ይሰማሽ ማንም አይሰማሽም እና መቀመጥ አልችልም ምግብ መብላት አልችልም ንጠራው ሰው የለኝም ሐኪም ቤት ሄጄ ስመረመር የአምስት ወር እርጉዝ ነሽ አሉ ከዛ የበሰበሰ ማጸን ይሄ ብላቴና ይወጣል ብሎ ማንም አልጠበቀም የበዓል ቀን ይጠብቁን Anointing TV